ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች ዌል በክፍል 8 ዳግም ተመልሼ መጥቻለሁ። ስለዚህ በዛሬ ቪዲዮ የምንመለከተው ሴክሽን 2.4 ኢኩዌሽንስ ኦፍ ሞሽን ዊዝ ኮንስታንት አክሰለሬሽን ይሆናል። እንደምናውቀው the equation of motion at a constant acceleration ወይም ደግሞ ዩኒፎርምሊ አክሰለሬትድ ሞሽን የምንለው እነዚህን አራት ቫሪያብሎች ይዛል። ቬሎሲቲ፣ አክሰለሬሽን፣ ፖዚሽን እና ታይም። ሌላው እዚህ ጋር አንድ ማስታወስ ያለብን ኪ ኮንሰፕት ከ9ኛ ክፍል ላይ እንደምናውቀው ስለ ዩኒፎርም ሞሽን ያየነው ኮንሰፕት ነው። ሶ ዩኒፎርም ሞሽን ኢዝ ኤ ሞሽን ዊዝ ኤ ኮንስታንት ቬሎሲቲ ብለናል። እንዲሁም ደግሞ ዩኒፎርምሊ አክሰለሬትድ ሞሽን ማለት ኢት ኤ ሞሽን ዊዝ ኤ ኮንስታንት አክሰለሬሽን እንደሆነ እናውቃለን። ቤዚካሊ ሴክሽን 2.5 ላይ ስንገባ ኢን ዲቴል የምንመለከተው ኮንሰፕት ይሆናል። ሶ ዩኒፎርምሊ አክሰለሬትድ ሞሽን ከዚህ ቀደም እንደምናውቀው ከግሬድ 7 ጀምረን እነዚህን አምስት ዩኒፎርምሊ አክሰለሬትድ ኢኩዌሽኖች እናውቃለን። እዚህ ጋር የምትመለከቷቸውን ሶ እነዚህን አምስት ኢኩዌሽኖች የቀደሞቹን አራት ቫሪያብሎች በመጠቀም እንሰራለን ማለት ነው። ሶ እዚህ ጋር v ፋይናል ቬሎሲቲ፣ v ኖት the initial velocity፣ a the acceleration፣ t time እንዲሁም ደግሞ change in x sometimes change in s ተብሎ ይቀመጣል። v ኖት u ተብሎ ይቀመጣል። v ደግሞ vf ተብሎ አንዳንድ መጻፍቶች ላይም እንደዚህ ተብሎ ይቀመጣሉ ማለት ነው። ሶ change in x ማለት the distance usually change in x የሚቀመጠው x minus x ኖት ነው የሁለቱ ዲፈረንስ ወይ ደግሞ change in position ስለሆነ። ስለዚህ እነዚህን አምስት ኢኩዌሽኖች ምን ሲሆኑ የምንጠቀመው ብለን ስንጠይቅ ከውስጥ የሚጎሉን ተርሞች ሲኖሩ ለምሳሌ ኢኩዌሽን 1 ላይ ስንመጣ የሚጎለን ተርም s ነው ወይም ደግሞ the position። ስለዚህ ፖዚሽን በማይሰጥበት ጊዜ ይህንን ኢኩዌሽን እንጠቀማለን ማለት ነው። ኢኩዌሽን ነምበር 2 ላይ ደግሞ ፋይናል ቬሎሲቲ በሚጎለን ጊዜ ሌሎችን ተርሞች በመተካት ይህንን ኢኩዌሽን ፒክ አድርገን መጠቀም እንችላለን። ኢኩዌሽን 3 ጋር ደግሞ ስንመለስ v ኢኒሻል ወይ ደግሞ the initial velocity በማይሰጥበት ጊዜ ይህንን ኢኩዌሽን ፒክ እናደርጋለን። አገይን ኢኩዌሽን 4 ላይ ደግሞ ታይም በማይሰጥበት ጊዜ ወይ ደግሞ ታይም በማይኖርበት ጊዜ ይህንን ኢኩዌሽን ተክተን መስራት እንችላለን ማለት ነው። ኢኩዌሽን 5 ላይ when the acceleration is not given we can pick and we can use this equation as to get the solution for the term that has already given። ስለዚህ የኢኩዌሽን 5 ላይ አክሰለሬሽን በማይሰጥበት ጊዜ ይህንን ኢኩዌሽን በመጠቀም ሶልቭ ማድረግ እንችላለን ማለት ነው። ሶ አጭር ምሳሌ እንመለስ መጽሐፋችን ላይ ያለው። እሺ መጽሐፋችን ላይ ገጽ 37 ላይ ያሉትን ኤግዛምፕሎች እንመልከት። ሶ የመጀመሪያው ኤግዛምፕል የሚሆነው ኤግዛምፕል 2.7 ከላይ እንደምታዩት ጥያቄው ምንድነው የሚለን a car started from rest። እሺ given criteria እያወጣን እንሂድ። a car started from rest so the initial velocity 0 ሜትር ፐር ሰከንድ ሆነ እየነገረን ነው from rest ስለሚለን ማለት ነው። and accelerates uniformly over a time of 5 seconds okay time 5 ሰከንድ for a distance of 100 meter then the distance would be 100 meter. Determine the acceleration of the car. Okay so the required term ፈልጉ የተባልነው acceleration is how much። ስለዚህ ሶሉሽን ስንመለከት ሶሉሽን ከዚህ ቀደም እንዳየነው ከአምስቱ ዩኒፎርምሊ አክሰለሬትድ ኢኩዌሽን አንዱን ፒክ ማድረግ ይጠበቅብናል። ስለዚህ እዚህ ጋር the initial velocity is given already 0 ነው። ታይም 5 ሰከንድ አለን። ዲስታንስ 100 ሜትር and acceleration። ስለዚህ ብቸኛ የሌለን ተርም ምንድነው? the final velocity is not given። እዚህ ጋር ሚስ የምናደርገው ቫልዩ ወይ ደግሞ የሌለን ቫልዩ እሱ ነው። ስለዚህ ይሄንን ኢኩዌሽን ፒክ እናደርጋለን ማለት ነው። ኢኩዌሽን 2
ሶ ይሄንን በመጠቀም መስራት እንችላለን። ስለዚህ እንውሰድ change in s እኩል ይሆናል v naught times t plus half of a t squared ሶ ይሄን በመጠቀም መስራት እንችላለን ማለት ነው። እሺ ሶ የምንፈልገው ኢኩዌሽን አክሰለሬሽን ነው። ስለዚህ ኢን ተርምስ ኦፍ አክሰለሬሽን መጻፍ እንችላለን። እዚህ ጋር v naught 0 ነው። ስለዚህ ይሄ ተርም 0 ምንም አያደርግልንም። then change in s እኩል ይሆናል half of a t squared ስለዚህ አክሰለሬሽን ለብቻው ለማድረግ እነዚህ ሁለቱን እንደዚህ እናሻግራቸው። so 2 times change in s ይሆናል over t square እኩል ይሆናል አክሰለሬሽን። ስለዚህ አክሰለሬሽን በዚህ ፎርም መስራት ይቻላል ማለት ነው። so እንተካ አክሰለሬሽን እኩል ይሆናል 2 times change in s ኤሳችን 100 ሜትር ሲካፈል t ስኩዌርድ ታይም 5 ሰከንድ ሶ 5 ስኩዌርድ 2 times 100 over 5 ስኩዌርድ ደግሞ 25 በ25 1 በ25 4 4 ጊዜ 2 8 ይመጣል meter per second squared ስለዚህ the value of acceleration will be 8 meter per second squared. This will be our required answer. so ይሄንን መልስ ለማግኘት ትልቁ ቁልፍ ሚና እዚህ ጋር የሚጫወተው ነው ይሄን ፎርሙላ ፒክ ማድረግ ከአምስቱ ፎርሙላዎች ውስጥ እዚህ ጋር እንዳያናቸው ሚስ ወይ ደግሞ የሌለንን ቫልዩ ተመልክተን ፎርሙላውን መምረጥ እንችላለን። አንዴ ይሄን ፎርሙላ ከመረጥን በኋላ መስራቱ በጣም ቀላል ነው የሚሆነው ማለት ነው። ኦኬ ወደ ቀጣይ ምሳሌ እንሂድ። ኤግዛምፕል 2.7 ሰራን። the next one would be example 2.8 እዚሁ ገጽ ላይ ማለት ነው ፔጅ 37 ስለዚህ ለዚህም given criteria እያወጣን እንሂድ። ከላይ እንደምታዩት ምንድነው የሚለን an airplane lands with an initial velocity of 70 meters per second. Okay, the initial velocity would be 70 meters per second and then deaccelerates at 1.5 meters per second squared. Okay, ከዚያን ደግሞ deaccelerate ያደረገው ሰው ስለ deaccelerate ከዚህ ቀደም ተመልክተናል 1.5 meters per second square. so deaccelerate ማድረጉን የምናሳየው በምልክት ነው that would be negative እዚህ ጋር እንከታለን ማለት ነው so minus 1.5 meter per second square ይሆናል ማለት ነው አክሰለሬሽናችን for 40 seconds then time እኩል ይሆናል 40 ሰከንድ what is its final velocity okay required v እኩል ይሆናል how much so አሁንም እዚህ ጋር እንመለስና የትኛው ኢኩዌሽን መጠቀም እንዳለብን እንመለከታለን so እዚህ ጋር ስንመለከት ዲስታንስ አለን የለንም ስለዚህ ቀጥታውን ፎርሙላ ፒክ እናደርጋለን ማለት ነው ሶሉሽን so v እኩል ይሆናል v ነው ሲደመር 80 so ፈልጉ የተባለው ተርም v ነው ፎርሙላው ምንም መንካት አይጠበቅብንም አመትን ተርሞቹን ታካቸው v ኖት 70 ሜትር ፐር ሰከንድ 70 ሜትር ፐር ሰከንድ ሲደመር the acceleration minus 1.5 meter per second square minus 1.5 meter per second squared ሲባዛ ታይማችን 40 ሰከንድ 40 ሰከንድ ስለዚህ ይሄንን ማባዛት ነው 70 meter per second ማይነሱ ሲቀነስ 1.5 times 40 1.5 times 40 that would be 60 meter per second ስለዚህ 70 ሲቀነስ 60 10 meter per second እናገኛለን ማለት ነው this one would be our required answer እዚህ ጋር እንደምንመለከተው the initial velocityያችን 70 meter per second ነው ፋይናል ላይ ያመጣነው ደግሞ 10 meter per second ነው
ስለዚህ ከዚህ የምናየው ምንድነው? the airplane is decreasing its velocity ቬሎሲቲውን እየቀነሰ እንዳለ ያም ደግሞ ዲአክሰለሬት ማድረጉን ነው የምንመለከተው ማለት ነው። v not value is greater than the final one እየቀነሰ መምጣቱን ነው የሚያሳየን። so this is deaccelerating ስለዚህ ያመጣነው ቫልዩ ልክ ነው ማለት ነው 10 ሜትር ፐር ሰከንድ። እሺ ወደ ቀጣዩ ሶስተኛው ኤግዛምፕል ኒድ that would be example 2.9 ኦኬ so ለዚህም given criteria ያወጣን ኒድ an automobile starts at rest እሺ v ኢኒሻላችን 0 ሜትር ፐር ሰከንድ and speeds up at 3.5 ሜትር ፐር ሰከንድ ስኩዌርድ ከዚያን ስፒድ ማድረግ ጀመረ መፍጠን ጀመረ አክሰለሬሽኑ 3.5 ሜትር ፐር ሰከንድ ስኩዌርድ after the traffic light turns green አረንጓዴ ከበራለ በኋላ ፍጥነቱ መጨመር ጀመረ። how far did the automobile take when it's traveling at 25 ሜትር ፐር ሰከንድ ልክ ስፒዱ 25 ሜትር ፐር ሰከንድ ሲደርስ ምን ያህል ዲስታንስ ይጓዛል? ሪኳየርድ ተርም ምን ያህል ዲስታንስ ይጓዛል ነው የሚለን። በዚህ ጀመረ ኢኒሻል ላይ ልክ አረንጓዴ መብራት ሲበራለት በ3.5 ሜትር ፐር ሰከንድ ስኩዌር አክሰለሬት ማለት ጀመረና ቬሎሲቲው 25 ሜትር ፐር ሰከንድ የሚደርሰው ከስንት ሜትር በኋላ ነው? አሁንም እዚህ ጋር የዩኒፎርምሊ አክሰለሬትድ ሞሽን ኢኩዌሽን እንጠቀማለን። ከነዚህ ከአምስቱ የትኛውን ፒክ ማድረግ ይጠበቅብናል? እንመልከት። ዲስታንስ አለ፣ ስለዚህ ይሄን እንተዋለን። ቪ ኢኒሻል አለ፣ ይሄን አንጠቀም። አክሰለሬሽን ይሄን አንጠቀም። ቪ ይሄን አንጠቀም። ታይም የለንም። ሶ ታይም ደግሞ ሚስ የሚያደርገው ኢኩዌሽን ደግሞ ይሄ ነው። ስለዚህ ኢኩዌሽን ፎርን መጠቀም አለብን ማለት ነው። ኦኬ ሶሉሽን ኢኩዌሽን ፎር ቪ ስኩዌር እኩል ይሆናል ቪ ኖት ስኩዌር ሲደመር 2a ቼንጅ ኢን ኤስ በዚህ በመጠቀም the value of the distance መስራት እንችላለን። ስለዚህ the initial velocityችን 0 ነው። ይሄን 0 ያደርገዋል። so change in s ለምንፈልግ over 2a then the distance would be v squared over 2a then v square ማለት 25 square over 2 times the value of acceleration would be 3.5 ይህን ስንሰራ 89.3 ሜትር እናገኛለን ማለት ነው። this one be our required answer። ስለዚህ 89.3 ሜትር ከተጓዘ በኋላ ስፒዱ ወደ 25 ሜትር ፐር ሰከንድ ይገባልታል ማለት ነው። ኦኬ በጣም አሪፍ። ስለዚህ በቀጣይ ደግሞ የምንመለከተው ኮንሰፕት ምንድነው የሚሆነው? ፍሪ ፎል። ስለዚህ ስያሜውም እንደሚያሳየን ፍሪ ፎል እዚህ ጋር እንደምትመለከቱት ፍሪ ፎል ማለት it is any object moving freely under the influence of gravity alone regardless of its initial motion። ቶታሊ እዚህ ኦብጀክት ላይ የሚያርፈው ፎርስ የግራቪቲ ፎርስ ብቻ ነው። ወደ ታች ፑል የሚያደርገው ፎርስ ብቻ በሚሆንበት ጊዜ ያ ኦብጀክት we can say that is in a free fall motion በፍሪ ፎል ሞሽን ላይ ነው ያለው ማለት እንችላለን ማለት ነው። regardless of its initial motion ኢኒሻል ላይ የነበረው ሞሽን ሳንቆጥር ማለት ነው። so the only force acting on an object is gravity ወይም ደግሞ gravitational pull of the earth ኦብጀክቱ ላይ ብቸኛ የሚያርፈው ፎርስ የግራቪቲ ፎርስ ብቻ ነው፣ ወደ ታች ፑል የሚያደርገው ፎርስ ማለት ነው። so this motion will have the effect of acceleration due to gravity ስለዚህ አክሰለሬት የሚያደርገው towards the ground ስለሆነ ያም the acceleration due to gravity ይሆናል ማለት ነው። so as a summary we can say that any freely falling object experiences an acceleration directed downward regardless of its initial motion ቅድም እንዳልነው የሚኖረን ፎርስ which is the gravitational pull of the earth ኦብጀክቱን የሚስበው ወደ ታች directed to the downward to the ground ይሆናል ማለት ነው። so ይሄም የሚሆነው ደግሞ regardless of its initial motion የሚሆነው ከላይ ወይም ደግሞ
መጀመሪያ የነበረውን ኢኒሻል ሞሽኑን ሳንወስድ ማለት ነው። ኦኬ እዚህ ጋር የተወሰኑ አሰምሽኖችን እንይዛለን። አንደኛ we neglect the air resistance ምንም የኤር ሬዚስታንስ የለም ወይም ደግሞ ዜሮ ነው ብለን የምንወስደው ይሄ አንድ አሰምሽናችን ነው። ሌላው ደግሞ free fall acceleration doesn't vary with altitude over short vertical distances በከፍታ ውስጥ free fall acceleration አይለዋወጥም ብለን አሰምሽን እንይዛለን within a short vertical distances. So motion of a freely falling object moving vertical is equivalent to motion in one dimension under constant acceleration. ስለዚህ ከዚህ ቀደም እንዳየነው ከዋን ዳይሜንሽናል ሞሽን ጋር ኢኩቫለንት የሆነ ውጤት ነው የሚኖረን ማለት ነው። ብቸኛ ልዩነቱ ምንድነው? the acceleration is downward መሆኑ እንዲሁም ደግሞ የምንጠቀመው የአክሰለሬሽን ቫልዩ ወደ ግራቪቲ ይቀየራል። so commonly gravity 9.8 ሜትር per second square የምንጠቀም ይሆናል ማለት ነው አሳን አክሰለሬሽን። so እዚህ ጋር እንደምትመለከቱት ፊገር 2.5 ላይ መጻፋችን ላይ ያለ the freely falling of an apple with uniform acceleration motion due to the gravity ግራቪቲው ወርታች ፑል ያደርገዋል። so ብቸኛ ሞሽን የሚኖረን ዩኒፎርምሊ አክሰለሬትድ ሞሽን ነው። አክሰለሬት የሚያደርገው ግን በግራቪቲ ይሆናል ማለት ነው። ኦኬ አጌን እዚህ ጋርም ኢኩዌሽኖቹን ስንመለከት ከዚህ ቀደም እንዳየነው ዩኒፎርምሊ አክሰለሬትድ ሞሽን ላይ ያሉት አምስት ኢኩዌሽኖች አሉ። ሶ እነሱን አምስት ኢኩዌሽኖች በመጠቀም ፎር ዘ ፍሪ ፎል ቦዲ መስራት እንችላለን። ብቸኛ የሚቀያየሩት ነገር the distance አሁን ላይ ሄት ይሆናል ምክንያቱም ቨርቲካሊ ዳውንዋርድ ድሮፕ ስለምናደርግ ማለት ነው። the acceleration would be gravity አሁን ላይ ደግሞ የሚኖረን አክሰለሬሽን ግራቪቲ በመሆኑ አክሰለሬሽንን ወደ ግራቪቲ ቀይረን እንሰራለን ማለት ነው። ሶ ለምሳሌ ኢኩዌሽን 1 v the final velocity እኩል ይሆናል u plus at ነው። ስለዚህ ወደ ምን ይቀየራል? a የሚለው ተርም ወደ g ይቀየራል ማለት ነው። ሶ ይሄን የመሰለ ኢኩዌሽን እናገኛለን። ለምሳሌ እዚህ ጋር s እኩል ይሆናል the position እኩል ይሆናል ut plus half of at squared s ወደ h ልንውጣለን ወደ height again the acceleration changes to gravity እንዲህ ያደርግን ሌሎችን ፎርሙላዎች በተመሳሳይ መንገድ ለውጠን መጠቀም እንችላለን ማለት ነው። ኦኬ መጻፋችን ላይ ያለው ምሳሌ እንመለስ። ኦኬ መጻፋችን ላይ ኤግዛምፕል 2.10 እንመልከት። ጥያቄው ምንድነው የሚለን? A mango fruit has fallen from a tree. Find its velocity and vertical height when it reached the ground if it took 1 second to reach the ground. Okay. Giving criteria. So እዚህ ጋር the fruit has fallen from the tree ስለሚለን in a free fall the initial velocity would be 0 meter per second. Then find its velocity and vertical height. The required terms. Find the velocity v and the vertical height h when it reached the ground if it took 1 second to reach the ground. ታይማችን 1 ሰከንድ አለን። በ1 ሰከንድ ነው ወደ መሬት የወደቀው። ሌላው እዚህ ጋር ባይ ዲፎልት የምናውቀው ግራቪቲ 9.8 ሜትር ፐር ሰከንድ ስኩዌር ግዴታ መውሰድ አለበት ምክንያቱም በፍሪ ፎል ላይ the only force applied is the gravitational force. so እሱን እዚህ ጋር አፕላይ እናደርጋለን። ሁለቱም ተርሞች መፈለግ እንችላለን ማለት ነው። ስለዚህ የምንጠቀማቸው ፎርሙላዎች አሁንም ከዩኒፎርምሊ አክሰለሬትድ ሞሽን እነዚህ አምስት ፎርሙላዎች ውስጥ መለወጥ ነው። አክሰለሬሽን ወደ ግራቪቲ እንደገና ደግሞ ቼንጅን ኤስ ወደ ሄት። ሶ ቬሎሲቲ ለመፈለግ ታይም the initial velocity is given so ታይም አለን the initial velocity is given so v መፈለግ ቀላል ነው የሚሆነው። ስለዚህ ይሄን ፎርሙላ ፒክ እናድርግ። ይሄን ለመስራት by using the formula v እኩል ይሆናል v naught plus 8 የሚለውን g times t። ይሄን ደግሞ ለመስራት የምንጠቀምበት ፎርሙላ the initial velocity is given እሺ ስለዚህ ታይም አለን g and t so ይሄን ፎርሙላ ፒክ አድርገን መጠቀም እንችላለን። ስለዚህ ይሄን ስራ for the second one so change s ነው የሚለን so እሱን በh እንተካ vot plus 1/2 gt squared then ሁለቱን ፎርሙላ በመጠቀም መስራት እንችላለን።
ሶሉሽን ኦኬ። ስለዚህ by using this formula v እኩል ይሆናል v ኖት ሲደመር gt v ኖት is 0። ስለዚህ ምንም አያደርግልንም 0 gt ጊያችን 9.8 ሜትር ፐር ሰከንድ ስኩዌርድ ሲባዛ ታይማችን 1 ሰከንድ ሶ ሰከንድ ባይ 1 ሰከንድ ይጣፋል 9.8 ከዋን ጋር ስናባዛው ራሱ 9.8 meter per second. This one will be our required answer. So ቪልሰችን ሰራን። ኤች ደግሞ እንስራ። ኤች ለመስራት የምንጠቀመው ፎርሙላ ቪኦቲ ሲደመር half of gt squared። አሁንም ኢኒሻል ቬሎሲቲያችን 0 ነው ፍሪ ፎል ላይ ሶ ኤች እኩል ይሆናል half of gt squared። ስንሰራ ይሄንን 1/2 times g 9.8 t square 1 ነው 1 square 1 so 9.8 divided by 2 that would be 4.9 meter. This one will be also our required answer. ስለዚህ ሄታችንም እንዲያርገን መስራት እንችላለን ማለት ነው። ብቸኛ ማስተዋወስ የሚጠበቅብን እነዚህን 5 ፎርሙላዎች በደንብ መያዝ ይጠበቅብናል እና የትኛውን ፎርሙላ ለየትኛው ጥያቄ መስራት እንደሚጠበቅብን ካወቅን በጣም ቀላል ነው የሚሆነው ማለት ነው። እሺ ኦኬ በጣም ጥሩ። ፋይናል ኩዊዝ ይኖረናል። Does a free fall have a resistance? Yes ወይም ደግሞ no ብላችሁ ኮሜንት ሴክሽን ላይ ታስቀምጡልኛላችሁ ማለት ነው። መልካም ኦኬ። ስለዚህ በቀጣይ ቪዲዮ የምንዳስሰው ኮንሰፕት እዚህ ሴክሽን ስር ያሉትን ኤክሰርሳይዝ 2.10 ኤክሰርሳይዝ 2.11 እንዲሁም ሪቪዥን ኩዌሽኖችን እንመለከታለን። መልካም yes ወይም ደግሞ no ብላችሁ ኮሜንት ሴክሽን ላይ ታስቀምጡልኛላችሁ ማለት ነው።